ሰላም ጤና ይስጥልን የሊባኖስ ሚዲያ አድማጭ ተመልካቾቻችን፣ እንዴት ዋላችሁ? እንዴት ሰነበታችሁ? የሊባኖስ ሚዲያ መርሃ ግብራችን ከአሁን ሰዓት ጀምሮ ተጀምሯል። አዳዲስ የሆናችሁ ሰብስክራይብ በማድረግ ቤተሰባችን እንድትሆኑ ጋብዛለን። መልካም ቆይታ። ዛሬ በሊባኖስ ሚዲያ በ2014 ዓ.ም ከታተሙት አገራዊ መጽሐፍት መካከል ምርጥ 10 ያላቸውን ልንጠቁማችሁ ተዘጋጅተናል። ከኛ ጋር ሆናችሁ ምርጦቻችንን እንድትከታተሉ ጋብዛለን። መልካም ቆይታ። በ2014 ለህትመት ከበቁት መጽሐፍት መካከል 10ኛ ደረጃ ላይ ያስቀመጥ ነው ኢትዮጵያዊነትና ሌሎች መጽሐፍን ነው። ኢትዮጵያዊነትና ሌሎች መጽሐፍን ያዘጋጀልን ዲያቆን ዮሐንስ ጌታቸው ሲሆን መጽሐፉ 196 የገጽ ብዛት አለው። ዲያቆን ዮሐንስ ጌታቸው ከዚህ ቀደም መጽሐፈ ስነ ፍጥረት በአበው፣ ትምህርተ ጽድቅ፣ ኦርቶዶክስ አእምሮ መጽሐፍን ለህትመት ማብቃቱ ይታወሳል። ኢትዮጵያዊነትና ሌሎች መጽሐፍ 20 ርዕሰ ጉዳዮችን በመምረጥ ግሩም ትንታኔዎችን የሚያቀርብ ሀገራዊ፣ ባህላዊ፣ ነገር ሃይማኖታዊ፣ መጽሐፍ ቅዱሳዊ፣ ስነ ምግባራዊ፣ በአጠቃላይ ኢትዮጵያዊነት ላይ ሰፊ ማብራሪያዎችን የያዘ የቤተ ክርስቲያንን ኢትዮጵያ በስፋት የሚያሳይ ግሩም መጽሐፍ ነው። በ2014 ለህትመት ከበቁት መጽሐፍ መካከል 9ኛ ደረጃ ላይ ያስቀምጥ ነው ንስርና ምስር መጽሐፍን ነው። ንስርና ምስር መጽሐፍን ያዘጋጀልን ደራሲ ቴዎድሮስ መብራቱ ሲሆን ንስርና ምስር 280 የገጽ ብዛት አለው። ንስርና ምስር መጽሐፍ በዩኒቨርሲቲ ውስጥ የሚታየውን የሚደረገውን ፍቅር፣ ዘረኝነት፣ ትጋት፣ ፖለቲካ፣ ሃይማኖት፣ ወጣትነት፣ ትምህርት በተከሸኑ ቃላትና በተለያዩ ርዕሶች አጣፍጦ የሚያስቃኝ በብዙ ቁም ነገር ሀሳቦች የታጨቀ እንደ ሀገር የደረሰብንን የሞራል ኪሳራ፣ የትምህርት ጥራትና ለራስ የሚሰጥ ክብር የሚተርክ ልቦለድ መጽሐፍ ነው። 2014 ለህትመት ከወጡት መጽሐፍት መካከል 8ኛ ደረጃ ላይ ያስቀመጥ ነው በእኔ ቤት መጽሐፍን ነው። በእኔ ቤት መጽሐፍን ያዘጋጀልን ጋዜጠኛ በረከት ዘላለም ሲሆን መጽሐፉ 181 የገጽ ብዛት ያለው ልቦለድ መጽሐፍ ነው። በእኔ ቤት በአንድ የደጅ ጠኚ የህይወት ውጣ ውረድ ላይ የሚያጠነጥን በተለያዩ የግዕዝ ቅኔያትና በአማርኛ የስነ ግጥም ስራዎች የተዋዛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያላትን ሀብት በአስተዳደራዊ ብልሽቶች እንዴት እያጣች እንደሆነ የሚተርክ ልቦለድ መጽሐፍ ነው። 2014 ለህትመት ከበቁት መጽሐፍት መካከል 7ኛ ደረጃ ላይ ያስቀመጥ ነው ንጥቂያ ልቦለድ መጽሐፍን ነው። ንጥቂያ ልቦለድ መጽሐፍን ያዘጋጀልን ደራሲ ኢዮብ ወልደ ቂርቆስ ሲሆን መጽሐፉ 414 የገጽ ብዛት አለው። ንጥቂያ ወጣቶች በሚገጥማቸው ሁለንተናዊ ፈተና የጉዟቸውን አቅጣጫ ቀይሮ እንዴት እንደሚወስዳቸው የሚያሳይ በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የተቃጣውን አማኝ የማስኮብለል የረቀቀ ሴራ የሚተርክ ልብ አንጠልጣይ ረጅም ልቦለድ መጽሐፍ ነው። ንጥቂያ ራሳችንን፣ አካባቢያችንን፣ ያለንበትን የእምነት ሁኔታ እንድናስተውል የሚረዳ ልቦለድ መጽሐፍ ነው። 2014 ለህትመት ከበቁት መጽሐፍት መካከል 6ኛ ደረጃ ላይ ያስቀመጥ ነው ስዝም ሰብአዊነት መጽሐፍን ነው። ስዝም ሰብአዊነት የልማታዊ ወንጀሎች ምንጭ መጽሐፍ ሊቀ ልሳናት ፋንታውን ዋቄ ያዘጋጀው ሲሆን መጽሐፉ 471 የገጽ ብዛት አለው። ሊቀ ልሳናት ፋንታውን ዋቄ ከዚህ ቀደም ኦርቶዶክሳዊነትና የሰይጣን መንግስት የሚል መጽሐፍ በውርስ ትርጉም ለአንባቢያን አቅርቧል። ስዝም ሰብአዊነት የኢትዮጵያውያን መከራ ምንጭ የሆነው የኢትዮጵያ ማዕቀፍ ሳቢ መዛባት፣ ርዕዮትና እሴት፣ ቁሳዊ ልማትና እድገት በድንቅ ጥናትና አቀራረብ ያዘጋጀበት መጽሐፍ ነው። መጽሐፉ ሃይማኖትና ዘመናዊነት ላይ ያጠነጥናል። 2014 ለህትመት ከበቁት መጽሐፍት መካከል 5ኛ ደረጃ ላይ ያስቀመጥ ነው የኢትዮጵያ ቤተክርስቲያን ታሪክ መጽሐፍን ነው። የኢትዮጵያ ቤተክርስቲያን ታሪክ መጽሐፍ አዘጋጅ መምህር ግርማ ባቱ ሲሆኑ መጽሐፉ 448 የገጽ ብዛት አለው። የኢትዮጵያ ቤተክርስቲያን ታሪክ መጽሐፍ በኢትዮጵያ ተኮር እይታ የራስን ተልዕኮ በመያዝ የኢትዮጵያን ታሪክ በማስረጃ የያዘ መጽሐፍ ነው።
መጽሐፉ ኢትዮጵያ ሀገረ እግዚአብሔር፣ ህዝቦቿም ህዝበ እግዚአብሔር የሆኑ ቅድስት ሀገር መሆኗን ከህገ ልቦና ወደ ህገ ኦሪት እንዲሁም ህገ ወንጌል የተቀበለች በነቢያትና በሐዋርያት መሰረት ላይ የመሰረተች መሆኗን የሚያትት ድንቅ የታሪክ መጽሐፍ ነው። 2014 ለህትመት ከበቁት መጽሐፍት መካከል አራተኛ ደረጃ ላይ ያስቀመጥ ነው አለማወቅ መጽሐፍን ነው። አለማወቅ መጽሐፍን ያዘጋጁልን ደራሲ ዶክተር ዳዊት ወንድማገኝ ሲሆኑ አለማወቅ 541 የገጽ ብዛት ያለው ግሩም መጽሐፍ ነው። አለማወቅ መጽሐፍ በያዝነው በ2014 ዓ.ም ተምረት ለህትመት ከበቁ ልቦለድ መጽሐፍ መካከል አንዱ ነው። ደራሲው ዶክተር ዳዊት ወንድማገኝ ከዚህ ቀደም አለመኖር በተሰኘው መጽሐፋቸው እናውቃቸዋለን። አለማወቅ ከተለመደው የልቦለድ አጻጻፍ ስልት ወጣ ያለ የበሰለና የነጠረ ስራ ነው። መጽሐፉ በሐሳብ የሰፋ በአስተሳሰብ የበሰለ ሲሆን አለማወቃችንን በታጨቁ ምልከታዎች፣ ግሩም እይታ፣ በጥያቄና መልስ አስውቦ አዋስቶ የሚተርክ ድንቅ ልቦለድ መጽሐፍ ነው። 2014 ለህትመት ከበቁት መጽሐፍት መካከል ሶስተኛ ደረጃ ላይ ያስቀመጥ ነው ወደ ኢትዮጵያ ሰዎች መጽሐፍን ነው። ወደ ኢትዮጵያ ሰዎች መጽሐፍን ደራሲና ተጓዥ ጋዜጠኛ ሄኖክ ስዩም የጻፈው ሲሆን መጽሐፉ 186 የገጽ ብዛት አለው። ከዚህ ቀደም ደራሲና ተጓዥ ጋዜጠኛ ሄኖክ ስዩም ሀገሬንና ጎንደርን ፍለጋ የጉዞ ማስታወሻ መጽሐፎችን ለህትመት አብቅቷል። ወደ ኢትዮጵያ ሰዎች መጽሐፍ በተጓዥ ጋዜጠኛ ሄኖክ ስዩም የተጻፈ ሲሆን ስለ ኢትዮጵያ ሰዎች ስልጣኔ፣ እውቀትና እሴት ይመሰክራል። የኢትዮጵያ ሰዎች ከኢትዮጵያ ሰዎች እሴት የተነሳ የሚሞግት የሚወቅስ መጽሐፍ ነው። የኢትዮጵያን ሰዎች መጽሐፍ ስለ ነገ መልካም ተስፋ የሰነቀ፣ ስለ ቀደምቱ ንባብ ባህል የሚናገር፣ በገራም ቋንቋ ሀገርን የሚያስስ፣ ነውርን የሚነቅስ እጅግ ግሩም መጽሐፍ ነው። 2014 ከወጡት መጽሐፍት መካከል ሁለተኛ ደረጃ ላይ ያስቀመጥ ነው የልቡና ችሎት መጽሐፍን ነው። የልቡና ችሎት መጽሐፍን ያዘጋጀልን በረከት አዝመራው ነው። የልቡና ችሎት 486 የገጽ ብዛት አለው። በ190 ማጣቀሻዎች የተዋቀረ መጽሐፍ ሲሆን የሚያተኩረውም በመካከለኛው ዘመን የነበሩ የክርስትናና እስልምና ተዋሶች ላይ ነው። ከ8ኛው እስከ 16ኛው መቶ ክፍለ ዘመን ያሉትን የክርስትናና የእስልምና ተዋሶች አይነትን ጨምሮ በተዋሶች ውስጥ የምናገኛቸውን ከክርስትናም ከእስልምናም ወገን ውስጥ ያሉ ሊቃውንትን አጭር ታሪክ፣ ስለ እስልምናና ክርስትና ህግጋትና ጠባያት፣ ስለ ነጻ ፈቃድ፣ የጋብቻ ህግና ሌሎችንም ከፍ ያሉ ጉዳዮች ላይ የነበሩ ሙግቶችን የሚያስቃኝ እጅግ ግሩም መጽሐፍ ነው። 2014 ለህትመት ከበቁት መጽሐፍት መካከል አንደኛ ደረጃ ላይ ያስቀመጥ ነው ሚተራ ሊዮን መጽሐፍን ነው። ሚተራ ሊዮን መጽሐፍን ዶክተር አለማየሁ ዋሴ ያዘጋጀልን ሲሆን መጽሐፉ 262 ገጾች አሉት። ዶክተር አለማየሁ ዋሴ ከዚህ ቀደም እመጓ፣ ዝጓራ፣ መርበብት፣ ሰበዝ የተሰኙ መጽሐፍትን ለንባብ አብቅቷል። ሚተራ ሊዮን 3000 ዓመት ወደኋላ በመመለስ የነበረውን የስልጣኔ ዘመን የመንፈስ ከፍታ፣ የሞራል ልዕልና፣ ሀገርን መውደድ የሚያስቃኝ በ24 ምዕራፎች አንድ ወጥ ቅርጽ የያዘ ተራኪ ድርሰት ነው። ታሪክ፣ ነገረ ሃይማኖት፣ ባህልን በየምዕራፉ ይዳሰሳል። በታሪክ ውሳቤ የኢትዮጵያን ወቅታዊ ሁኔታ በጥልቀት ይመረምራል። ሚተራ ሊዮን መጽሐፍ ለዚህ ዘመን ትውልድ በሚመጥን መረዳት የተጻፈ የሚያንጽ ልቦለድ መጽሐፍ። አብራችሁን ስለነበራችሁ በድጋሚ ከልብ እናመሰግናለን። በሌላ የሊባኖስ ሚዲያ መርሃ ግብራችን እስክንገናኝ ድረስ ቸር ቆዩ። በሊባኖስ መጽሐፍ ይገኛል።